ሰላም ቤተሰቦች እንዴት ናችሁ? ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ እና በዛሬ ቪዲዮችን የምናየው ሃኪንግ ምንድን ነው፣ ለምንስ ይጠቅማል እና እንዴት እንጀምራለን የሚሉ ነገሮችን በደንብ አድርገን በዚህ ቪዲዮችን የምናየው ይሆናል። እስከ ቪዲዮ መጨረሻ አብራችሁን ሆኑ። ይህ ቪዲዮ ከተመቻችሁ ላይክ እና ሰብስክራይብ ማድረግ እንዳትረሱ እና አሁን እስቲ ወደ ቪዲዮ እንሂድ። በመጀመሪያ ቅድም እንደነገርኳችሁ ሃኪንግ ማለት የአንድ ሰውን መረጃ ሊሆን ይችላል፣ ኔትወርክ የመሳሰሉ ነገሮችን ያለ ፍቃድ አክሰስ ማድረግ መቻል ምንድነው ሃኪንግ ይባላል፣ ወይም በአማርኛው ጠለፋ የምንለው ሲሆን እና ያ ምንድነው ሃክ ለማድረግ የሚያስፈልጉን እውቀቶች አሉ። የመጀመሪያው ቤዚክ ኮምፒውተር ስኪል አለ። ከዛ በኋላ ሊነክስ አለ። ስለ ሊነክስ መጽሐፍ እኔ እሰጣችኋለሁ። ቴሌግራም ቻናል ላይ ገብታችሁ ማውረድ ትችላላችሁ። ሊነክስ ቡት ካምፕ የሚል መጽሐፍ አለ። ያንን መጽሐፍ እዛ አስቀምጥላችኋለሁ፣ ገብታችሁ ከዛ ማግኘት ትችላላችሁ። እና አሁን ለምሳሌ ያንን እንትን ካላችሁ በኋላ ከዛ በመቀጠል ወደ ትሄዳላችሁ፣ ወደ ሃኪንግ በትክክል ትጀምራላችሁ። ኔትወርኪንግን በመሀል አለ፣ ኔትወርኪንግን ትማራላችሁ። መጀመሪያ ቤዚክ ኮምፒውተር ስኪል፣ ከዛ ስለ ኔትወርኪንግ፣ ከዛ ቤዚክ ሊነክስ ስኪል ትማራላችሁ። ከዛ በመቀጠል ወደ ሃኪንግ ትገባላችሁ ማለት ነው። እና ደግሞ አንድ ሰው ሃኪንግ ሲጀምር የግድ ከሁለት በላይ ፕሮግራሚንግ ላንጉጅ ማወቅ ይኖርበታል። የግድ ባይሆንም ሃከር ፕሮፌሽናል ሃከር ፕሮ ለመሆን ማለት ነው ከሁለት በላይ የሆኑ ፕሮግራሚንግ ላንጉጆችን ማወቅ ይፈልጋል። ምክንያቱም ፕሮግራሚንግ ላንጉጅ ማወቅ የሚያስፈልጋችሁ አንድ ነገር የሆነ ነገር ከማድረጋችሁ በፊት ያ ነገር እንዴት እንደተሰራ ማወቅ ያስፈልጋችኋል። እና ያ ነገር እንዴት እንደተሰራ የምታውቁት ፕሮግራሚንግ ላንጉጅ ስትማሩ ብቻ ነው። አሁን ለምሳሌ በፓይተን የተሰራ ነገር ከሆነ ያንን ፓይተን በደንብ አድርጋችሁ ጥልቅ እውቀት ሲኖራችሁ ምን ታደርጋላችሁ? ያንን ነገር ሃክ ማድረግ ትችላላችሁ ማለት ነው። ያንን በመጀመሪያ ከተማራችሁ በኋላ ወደ ሃኪንግ ትገባላችሁ እንጂ ዝም ብሎ አንዳንድ ሰዎች ሃከር የሆነ ጥቁር ባክግራውንድ ያለው እና አረንጓዴ ጽሁፎች የሚወዱ ነገሮች ብቻ ዝም ብሎ እንደዛ ይመስላል። ሃከር እንደዛ ሳይሆን የራሱ የሆነ ስኪል ያለው የተለያዩ ትምህርቶች የሚያስፈልጉት እና ለተለያዩ ፐርፐዝ የምትጠቀሙት ነገር ሃኪንግ ማለት ነው። እና በመጀመሪያ ሃኪንግ ከመጀመራችሁ በፊት ቅድም ያልኳችሁ መጽሐፍ ጀርባ ላይ አለ፣ እንዴት ሃኪንግ መጀመር አለብኝ ምናምን ብላችሁ ለምትሉ ሰዎች ማለት ነው። እኔ ሲጀምር እንግዲህ የሆነ ቪዲዮ አይቼ ነበር። ያንን ቪዲዮ ሳይ እንዴት መጻፍ እንዳለብኝ መጻፊያው ምን እንደሆነ እና የመሳሰሉ ነገሮችን ጥናት ካደረጉባቸው በኋላ ከዛ ነው ወደ ሃኪንግ የገባሁት ማለት ነው። እና እናንተም መጀመሪያ ፕሮግራሚንግ ቤዚክ ኮምፒውተር ስኪል ኮምፒውተር ቤት ውስጥ ካለ ዝም ብላችሁ እንትን በማለት እሱን ታገኙታላችሁ፣ ችግር የለም። እና ነገር ግን ፕሮግራሚንግ ስትጀምሩ የመጀመሪያ ፕሮግራሚንግ ቀለል የሚላችሁ ነው ማለት ያለባችሁ ማለት ነው። ሃይ ሌቭል አለ፣ ሚድል አለ እና ሎው ሌቭል አለ። ሎው ሌቭል አጠቃላይ ከኮምፒውተር ጋር የሚግባባበት ነው፣ 001 የቀረበ ማለት ነው። እና ኢንተርሚዲየት ወይም መሀል ላይ ያለው ምንድነው እነ C++፣ ሲ የመሳሰሉት እነሱ ኢንተርሚዲየት ናቸው። እና ደግሞ ከላይ ያለው ደግሞ አሁን ለምሳሌ እነ ፓይተን እና HTML የመሳሰሉት እነሱ ምንድናቸው ከሰው ቋንቋ ጋር ተቀራራቢ ስለሆኑ ምን ይባላሉ? ሃይ ሌቭል ይባላሉ ማለት ነው። ያኛን ሃይ ሌቭሎችን ነው የምትጀምሩት ማለት ነው። እና ሃይ ሌቭሎችን ሲጀምሩ ደግሞ ከሃይ ሌቭሎችን በጣም ቀላል ብዬ የምመክራችሁ ነገር ምንድነው HTML ብትጀምሩ። HTML በጣም እና HTML ላንጉጅ ጥሩ ነው ብያችኋለሁ። HTML ትጀምራላችሁ እያላችሁ ከሁለት በላይ አሁን ፕሮግራመር ሆነ ለምሳሌ ጌም ለመፍጠር ምናምን የሚፈልግ ሰው ሆነ አንድ ላንጉጅ ላይ ዲፔንድ ያደርጋል ማለት ነው። እና ሃከር ሲሆን ደግሞ ምን ሆነ መልቲ ላንጉጆች ላይ ዲፔንድ በመሆን ሃክ ለማድረግ የጠለቀ እውቀት ስለሚያስፈልገው ያንን በደንብ አድርጎ ያጠናል ማለት ነው። እና ያንን በደንብ አድርጋችሁ ካወቃችሁ በኋላ ሃክ ለማድረግ የሚያስፈልጋችሁ ሶፍትዌር አለ። ያ ሶፍትዌር ማን ነው? ሊነክስ የሚባል ሶፍትዌር በመጠቀም ነው ሃክ የምታደርጉት። እና ሃኪንግ ፕሮግራሚንግ ላንጉጅ እውቀቱ ካላችሁ ከዛ ወደ ሊነክስ ትሄዳላችሁ። ሊነክስ ላይ ያን ሶፍትዌር በመጠቀም እንዴት መጫን እንዳለባችሁ መጀመሪያ ላይ ቪዲዮ ሰርቻለሁ። ሌላ አልሰራ ያላችሁ ሰዎች ካላችሁ ቴሌግራም ግሩፕ ላይ በመግባት ዲስከሽን አለ። ያ ዲስከሽን ላይ እየጠየቃችሁ የሚያስቸግራችሁ ነገሮችን ምናምን መጠየቅ ትችላላችሁ። እና ከዛ በመቀጠል ሊነክስን ትጠቀማላችሁ። ሊነክስን በመጠቀም የተለያዩ ሶፍትዌሮች እና የተለያዩ ፊቸሮች አሉት። ያንን በመጠቀም ሰውን ሃክ ማድረግ ትችላላችሁ ማለት ነው።
እና ያንን በመጠቀም ሀክ ማድረግ ከጀመራችሁ በኋላ ሊነክስ ላይ ያላችሁ ነው የተለያዩ ነገሮችን አሁን ስለ ኔትወርኪንግ ምናምን መማር ጀምሩት ማለት ነው። አሁን ዌብሳይት ለመጥለፍ HTML ያስፈልጋል። በፓይተን የተሰሩ የስክሪፕት ጋር የተያዙ ነገሮችን ለመጥለፍ እሱ ያስፈልጋችኋል ማለት ነው። እና ያንን በመጠቀም እንደ ሀከር ብቻ መልቲ ላንጉጆችን በመማር ጀምሩት ማለት ነው። ስለ ፓስወርድ ክራኪንግ ምናምን ደግሞ በሌላ ቪዲዮ ይጀምራለሁ። በጣም አስፈላጊ ከሆነ ጠይቁ ቻናሉ ላይ ወይ ግሩፕ ላይ እዛ የተለያዩ ብዙ ልጆችም አሉ እና ልምዳችሁንም ሼር የምታደርጉ ይሆናል እና እዛ ገብታችሁ መጠየቅ ትችላላችሁ አዳዲስ ያቀናችሁ ማለት ነው። እና በዛሬ ቪዲዮችን ይሆናል። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ነው። Be carefree lately, yeah. Just kicking up daisies. Got one too many